ሰላም ጤና ይስጥልኝ። በመላው ዓለም በመሆን በተለያዩ ጊዜ ማቀርባቸውን ላይቭ ቪዲዮዎች ለምትከታተሉ ኢትዮጵያውያን በሙሉ እንደምን አላችሁ? ወንድማችሁ ታየ ቦጋ ለረጋ ኢልመ ደስኦዳ ዘነጊሊ ቦርና ቦረና ወጉጂ ነኝ። እንግዲህ ታየ የሚለውን ስም ሳነሳ ብዙዎች ታየ ነው የሚባለው ብለው ይከራከሩኛል። እስቲ አጭር መግቢያ ላድርግ። በራሴም ስም ሊከራከሩኝ የሚፈልጉ ሰዎች አሉ። ጥሩ ነው ሙግት። ታየ ማለት ድርጊት ነው። ተዋበ፣ ተሻለ፣ ተደረገ፣ አበበ፣ ተከሰተ ስለሚል ታየ የመጀመሪያውን የግዕዝ ቃል ነው የሚወስደው። ተስፋዬ፣ አካሌ፣ የግሌ፣ የኔ የሚሉ ደግሞ ሐምስ ይወስዳሉ። ስለዚህ ታየ የሚባል አማርኛ የለም። ታየ የሚባለው ግን ትክክለኛ ነው። ስለዚህ ስሜ ታየ ቦጋ ለረጋ ኢልመ ደስኦዳ ዘነጊሊ ቦርና ነው። በነገራችን ላይ ዛሬ በተለየ መልኩ አዳዲስ የድል ብስራቶችን ወደ እናንተ ይዤላችሁ ስቀርብ በከፍተኛ ደስታና ኢትዮጵያዊ ኩራት ነው። ውጊያው እጅግ በጣም ሰፊና አውዱ በጣም የተወሳሰበ ነው። እኛ እዚህ ጋር ደጀን ሆነን በማህበራዊ ሚዲያ ያበዱ እርኩስ የተመረዙ የኢትዮጵያውያን የሶስት አስርት ዓመታት ከዛም በላይ ነቀርሳዎች የሆኑ ትህነግ ወያኔዎችና እነዚህ ውሾች የበከሏቸው ቡችሎቻቸው ኦነጎች፣ በአንዳንዶች አገላለጽ ኦነግ ሸኔዎች በየግንባሩ በመደምሰስ ላይ ናቸው። ኢትዮጵያ እንደገና ልታብብ እነሆ ከፍ ማለት ጀምራለች። በጣም ይገርማል። ሽሬን የሚያክል ትልቅ ከተማ በቁጥጥር ስር መዋሉ እጅግ በጣም የሚደንቅ ነው። በዛሬው ዕለት አክሱም ቀደም ብለን እንደገለጽንላችሁ ከሳምንት በፊት ጀምሮ አየር ማረፊያዋን የተቆጣጠረው ኃይል ከተማዋን በከበባ ቀለበት ውስጥ አስገብቶ ምንም አይነት ግብስብሱ ጁንታ ያለው ሚሊሻ እንዳይንቀሳቀስ ሰቅዞ ይዞት ቆይቷል። በአሁኑ ሰዓት ወደ መቀሌ በሁሉም አቅጣጫ ግስጋሴ እየተደረገ ነው። በኢትዮጵያዊነታቸው ክብር የማይደራደሩት አፋሮች የአማራ ልዩ ኃይልን ተከትለው ወደ መከላከያው በመቀላቀል መንቀሳቀስ የጀመሩት በአብዓላ በኩል ነበር። ታሪክ የሚዘክራቸውና ሁልጊዜ የማይረሳቸው የአማራ አናብስት ምንም እንኳን ከማይጫው አልፈው ሲሄዱ ከኋላ በተከፈተባቸው ውጊያ የተወሰነ መስዋዕትነት መክፈላቸው የወጡትም ለመስዋዕትነት መሆኑ እንደተጠበቀ ሆኖ የአማራ ሚሊሻ የአማራ ልዩ ኃይል በትክክል ኢትዮጵያዊነትን አንግቦ በአማራ ክፍለ ሀገር ውስጥ የነበሩና በግፍ ወደ ወያኔ የተጠቃለሉ በርካታ ቦታዎችን ሙሉ በሙሉ መቆጣጠሩን ታስታውሳላችሁ። ሁመራ፣ ራያ፣ አላማጣ፣ ወልቃይት፣ አዲኳላ፣ አዲነብሪ የተለያዩ ቦታዎችን ይዞ ተከዜን በማለፍ በፍጥነት በመገስገስ ላይ ይገኛል። ከመከላከያ ሰራዊታችን ጎን ሆኖ እንደኔ የአማራ ልዩ ኃይል ባለበት ቦታ በመቆም ከዚህ በኋላ ቦታውን ለመከላከያ ሰራዊታችን፣ ለፌደራል ፖሊስና ከየቦታው ለተነሱ ኃይሎች ወይም ደግሞ ለኦሮሚያ፣ ለሶማሊ፣ ለጋምቤላ፣ ለቤንሻንጉል ጉምዝ፣ ለተለያዩ ልዩ ኃይሎች በመልቀቅ ተራውን በድል ታሪኩ የሚጻፍለት ገድሉ የሚዘከርለት ፋና ብሮድካስቲንግ ኮርፖሬት የወያኔ ጁንታው ቅርሻት የተጠራቀመበት ስለ አማራ ልዩ ኃይል ስለ አማራ ሚሊሻ ለመዘገብ ቢጎፈን ነው። ነገር ግን ታሪክ የማይረሳቸው የአማራ ትንታጎች ወደፊት እንደ ነብር እየተወረወሩ ኢትዮጵያዊነታቸውን ደጋግመው አስመስክረዋል። ታየ ቦጋ ለረጋ ኢልመ ደስኦዳን ለአማራ ትወግናለህ የሚል ነገር ያመጣዋል። የኔ ውግንና ሁልጊዜ በግልጽ እንደሚታወቀው ከኢትዮጵያዊነት ጋር ነው። ስለ አፋር ትንታጎች ደግሜ ያነሳለሁ።
ስለ ጋሞች ስነ ምግባርና አባቶቻቸውን ስለ ማክበራቸው እየደጋገምኩ ሳውሳ ደረቴ በደስታ ይሰባል። ስለ ኢትዮጵያዊነት ስናገር ጅግ በጣም ከሚፈልገው በላይ ደስ ይለኛል። የአማራ ትንታጎች፣ የአማራ ሳተናዎች፣ የአማራ ጀግኖች፣ የአማራ ፋኖች እንደውም አልተዘመረላቸው። ኢትዮጵያ በዘመናት ውስጥ ባለውና ባሳለፈችው ታሪኳ የአማራውን ያህል በደል የቀመሰ የለም። በኢያፓ በጎንደር ብቻ የተገደሉት ወጣቶች በመላው ኢትዮጵያ ውስጥ ከተገደሉት በቁጥር ይልቃል። መራራ እውነት በኢትዮጵያ ታሪክ በሚለው ጦማሬ ላይ በሚገባ እንደሰነድኩት በደርግም በኃይለ ሥላሴም በየትኛውም ስርዓት ከፍተኛው ገፈት ቀማሽ የነበረው አማራው ነው። ላለፉት 3-10 ዓመታት ደግሞ ይህ የበለጠ ተጠናክሮ ሄዷል። ኢትዮጵያን ለማፍረስ ማዕከል አድርገው የተነሱት አንደኛ አማራውን አይችሉም እንጂ ማፍረስ ነው፣ የሚፈርስ ህዝብ አይደለም። ሁለተኛው 80 ማህበረሰብን የሚያገናኘውን አማርኛ ቋንቋን በስፋት እንዳይነገር ለመድፈቅ የሚደረግ ዓለም አቀፋዊ ዘመቻ ነው። ይህ ደግሞ በምንም ተአምር ሊሳካ የማይችል የቀን ቅዠት ነው። በተመሳሳይ ሁኔታ ዘመቻው የኢትዮጵያ ታሪክን ማንኳሰስ ነበር። ታሪኩ የራሳቸው ሆኖ ሊኮሩበት የሚገባቸውን በ30 ዓመት ትርክት የኔ አይደለም የሚል ነገር አድርገዋል። ነገር ግን እግዚአብሔር ፈቅዶልን በኖርንበት እድሜ ሁሉ ኢትዮጵያውያን በታሪካቸው እንዲኮሩ እናደርጋለን። ወደ ተነሳውበት የድል ብስራት ልጓዝ። ዛሬ መከላከያ ሰራዊታችን የአየር ኃይሉ ድጋፍ ብዙም ሳያስፈልገው፣ የሄሊኮፕተር ድጋፍ ብዙም ሳያስፈልገው በፍጹም ጀግንነትና ኢትዮጵያዊ ወኔ ግብስብሱን ያለ ዓላማና ፍላጎት የተሰለፈውን በሕፃንነት እየመጣ የተማገደውንና ለ30 ዓመታት ለ46 ዓመታት የጠጣው ጥላቻ ደንድሮ ውስጡ ገብቶ ደግሞ እስከ መጨረሻው ድረስ የእሳት ራት ሊሆን ፍግም የሚለውን ኃይል እየደመሰሰና እየጠራረገ በማይጠበቅ ፍጥነትና ወኔ በሁሉም አቅጣጫዎች ወደ መቀሌ እየገሰገሰ ነው። በእርግጠኝነት የድል ብስራት፣ የድል ዜማ፣ የድል መዝሙር ልንሰማ ከዳር ዳር ቅርብ ነው። ሌላው ምዕራብ ወለጋ ውስጥ የሚንቀሳቀሰውና የተመረዘው የኦነግ ሸኔ ቡድን ሁለቱም በነገራችን ላይ አንድ አይነት ናቸው። ወያኔና ሸኔ፣ ኦነግና ትህነግ ምንም አይነት ልዩነት የሌላቸው ናቸው። አንደኛ ሌቦች ናቸው፣ ዘራፊዎች ናቸው። ሁለተኛ ገዳዮች ናቸው። አራዊት እንኳን በአምሳያቸው ላይ በማይጨክኑበት ሁኔታ የማንንም ህዝብ ስነ ልቡና የማይወክሉ የኢትዮጵያዊነት ሽታ የሌላቸው ከሰለጠኑባቸውና ከተፈጠሩበት ሀገር ያመጡትን ጦስ ጥንቡሳት ኢትዮጵያውያን ላይ የሚያራግፉ፣ እናቶችን የሚደፍሩ፣ ሕፃናትን የሚደፍሩ፣ አባቶችን የሚያቃጥሉ፣ ሀገርን የሚክዱ ይናጡት ነጋሽ ወንበዴዎች ናቸው። እነዚህ ወንበዴዎች ደግሞ በዛሬው ዕለት እጅግ የሚያስደስተው በወለጋ አካባቢ 45ቱ በምዕራብ ወለጋ ሙሉ በሙሉ ተገድለዋል። ግንባራቸውን ጃርት የበላው ዱባ ነው ያስመሰላቸው። የኦሮሚያ ልዩ ኃይል ውስጡ የተሰገሰገው በከፍተኛ አመራር ውስጥ ያለውና በሁለት ቢላ የሚበላው በቅርብ ጊዜ የሚጸዳው አስቡት። ኢትዮጵያን ያዋረዱ ከመለስ ዜናዊ ጀምሮ ተዋርደዋል። እንደዛ እንዳልከበረ፣ እንደዛ እንዳልገዘፈ ቀፎ ሆኖ እዛ ቅድስት ሥላሴ ካቴድራል በኋለኛው መግቢያ በር በኩል ውሻ መስሎ ተቀምጧል። ጳውሎስ የሚባለው ፓትሪያርክ እያለ ፓትሪያርክ ላይ የተሾመው ኢትዮጵያን ያዋረደው ሽጉጥ የሚይዘው ጳጳስ ተዋርዶ በ15 ቀን ልዩነት ጥርግ አድርጎ ሲያነሳቸው እንዲሁ የሆነ አጋጣሚ አይደለም። ኢትስ ኖት ኤ ሜር ኮኢንሲደንስ በት ኤ ዴሊበሬት አክት ኦፍ ጋድ። ሊያመልጡት የማይገባ የእግዚአብሔር አደጋ ነው። ኢትዮጵያን ስትዋጋ በእርግጠኝነት ተራ በተራ ትፈርሳለህ፣ ትዋረዳለህ። ይህም በሚገባ አሳይቶናል። አባይ ፀሐዬ፣ ስዩም መስፍን፣ ደብረ ጽዮን፣ ምላሱ አላርፍ ያለው ጌታቸው ረዳ፣ እነ ዳንኤል ብርሃኔ ዛሬ ጭራቸውን ሸጉበው አንዳች ቦታ ላይ ሸጉጠው እንደ ጋዳፊ እንደ ሳዳም ሁሴን ከቱቦ ውስጥ ተቆፍሮ ሊወጡ የመጨረሻው ምዕራፍ ላይ ተቃርበዋል። የትም ይደበቁ የትም፣ ከዚህ በኋላ የቁም ሞት ሞተዋል።
ስላል ሞቱ እንዳል ሞቱ አትገምቱ። የቁም ሞት የቁም ውርደት ሚሳኤል አለን። አዲስ አበባና ኤርትራ ላይ እናዘንባለን። ይሄን እናደርጋለን ብለው በአንደበታቸው በተናገሩበትና እንኩትኩት እናደርጋለን ባሉት እንዲወድመዋል። ወዲያ በሰሜን በኩል የአፋር ልዩ ኃይል የማይተካና ወደሌለው ጀግነት ይሰራው የአማራ ልዩ ኃይልና ፋኖ ሁልጊዜም የህዝብ ልጅ ሆኖ ተመሳሳዩ ኢትዮጵያ መከላከያ ሰራዊት ጎን ለጎን እጅ ለእጅ ተያይዘው ኢትዮጵያዊነትን ሲያደምቁ አቤት እንዴት ያስደስታል። ከዚህ በኋላ ብናልፍስ ይቆጨናል። ታሪክ የሚዘክረው ስራ ሰርተዋል። ይህ ብቻ አይደለም። ብሔራዊ የእግር ኳስ ቡድናችን ደግሞ የኒጀርን ቡድን 3-0 አሸነፈ። ኢትዮጵያዊነት አንዳንድ ጊዜ ከፍ ሲል ቀና አለው። 3-0 እዚሁ ኢትዮጵያ ውስጥ ረመረመው። ኢትዮጵያውያን የእግር ኳስ ጨዋታን ሊሸነፍ እንችላለን፣ ነገር ግን ዛሬ ድሉ ይደራረብ ተብሎ እንደገና በጣም የሚገርመው መተከል ላይ ወገኖቻችንን ሲያርዱና ሲያሰርዱ የነበሩት በተደጋጋሚ እንደጮሁ ነው። ታች ያሉት አመራሮች ናቸውና ይጠረጉ፣ መጠረግ ብቻ አይደለም እርምጃ ይወሰድባቸው ብለን ነበር። ትላንት የሞት ፍርድ ተፈርዶበታል። ጉራ ፍርድ አለ። አንዱ 25 ዓመት፣ አንዱም ወደዛው የተጠጋ የእድሜ ልክ ጽኑ እስራት ተፈርዶበታል። እግዚአብሔር ገና ይፈርድባቸዋል። እነዛስ በሰማዕትነት አልፈዋል። አውሬ እያሰለጠኑ ሰውነትን እንዲያጡ እያደረጉ አብሯቸው የኖረውንና በኢትዮጵያዊነቱ የማይደራደረውን ወገን ምንም ባላደረገበት መርጦ ባልመጣበት ማንነት ማስገደል ራሽናል የለውም። የትኛው ፕሮፌሰር ነህ? የትኛው ዶክተር ነህ? በየትኛው ሳይንስ ነው የሰውን ልጅ በማንነቱ መጥላት በዓለም አቀፍ የጄኖሳይድ ማዕቀፍ ውስጥ እጅግ በጣም ኢንተርናሽናል ሬጅስተርድ ክራይምስ በሆኑት ውስጥ ገብተው ያለ? ዛሬ የትግራይ ተናጋሪዎች የሆኑት ይቅርታ፣ የትግራይ ትህግነግ የትግራይ ህዝብ ነጻ አውጪ ግንባር በሚል ራሱን የሚጠራ ወንበዴ ቡድን ሲነካ የምንጫጩት እነማን ናቸው? ትላንት ያሳድዳቸው የነበሩ፣ ትላንት በኢትዮጵያ የአየር ክልል ላይ መብረር ተከልክለው የነበሩ፣ ትላንት እስትንፋሳቸው ተዘግቶ የነበረ የሚሳደዱ ሰዎች አስቡት። መጀመሪያ አንድ ነገር ላስቀምጥላችሁ፣ ምን ያህል የረከሱ እንደሆኑ። አርቲስት ኤቢሳ አዱኛን ከመኪና ኋላ የጎተቱ፣ እስር ቤቶች ኦሮምኛ ቋንቋ እየተነገረባቸው ነው እስኪባል ድረስ የታሰሩ፣ ኢሬቻ ላይ በግፍ የፈጁ፣ ጨለንቆ፣ ነቀምት፣ ሻሸምኔ፣ ሻኪሶ፣ ሞያሌ፣ በመላው ኦሮሚያ ደም እንባ አልቅሰን የኢሬቻ ደማችን ሳይደርቅ 50 ዓመት ሙሉ እጅ ሲያስታጥብ የነበረውና አንድ ቀን ወግ ደርሶት ጎጆ ቤት ይዞ ማያውቀው የኦነግ ሰራዊት በቀጥታ የኦሮሞን ደም ሲጠጡና ሲመጡ ከነበሩ ከአቦይ ስብሃት እጅ በልቶ ሲመጣ እርቅ ሳይደረግ ጉማ ካሳ ሳይኖር በኦሮሞ ባህል መሰረት እዛ ጋ ወርደውና ረክሰው መጥተዋል። አቦይ ስብሃት ደግሞ አሸባሪ ላይ የነበረውን ድርጅት በአንድ ቀን ልዩነት የኦነግን ባንዲራ ይዞ ሲታይ ሁለቱም ምን ያህል የረከሱ የወረዱና የዘቀጡ እንደሆኑ ማየት ከባድ አይደለም። ለማንኛውም አንድ ነገር ብዬ ላጠቃል። ዛሬ መተከል ላይ ገበሬዎች እያሳደዱ ደማቸውን በቀስት ያፈሱ የነበሩትን ሰዎች ይዘዋቸዋል። የሚገርመው ግን የሰነድ ቡና ከፍታቸው እንደዛ አይነት ነውር የፈጸሙትን ሰዎች በያዙት እሳት የሚተፋ መሳሪያ ወይም ነፍጥ መገልበጥ ሲችሉ፣ ጭንቅላታቸውን ጃርት የበላው ዱባ ማስመሰል ሲችሉ እያሰሩ ለፍትህ አቅርበዋቸዋል። ይሄ ነው የኢትዮጵያዊነት ስነ ልቡና። የማረከውን አትገለው። የኢትዮጵያዊነት ስነ ልቡና ይሄ ነው። እና አባይ ጸሐይን እና አቦይ ስብሃትን አላልኩ። እነሱን ፊት ለፊት አቤት ባገኛቸው እንዴት ደስ እንደሚልን፣ እንዴት እንደማናግራቸው ተራ በተራ ቢፈቀድልኝ ለዓለም ታሪክ የሚሆን ቪዲዮ ነበረ ሪሊ የማሰራው። እና ግን ከፍታቸው የምታዩት የማረኳቸውን ምግብ እያበሉ ልብስ እየሰጡ ሲይዟቸው፣ እነዛ ግን የማረኳቸውን ልብሳቸውን አውልቀው ራቁታቸውን ነው የፈጇቸው። ያውም በተኙበት ቦታ ፍነው ማርከው አይደለም፣ በተኙበት ቦታ ደርሰው
ባሰለጠኑት ግዚያዊ ኮማንዶና ከመሐከል በከዳን ሰዎች ይዘው አያችሁ የኢትዮጵያዊ ስነል ቡናል ዩነት አያችሁ የባንዳነት ውርስ ፍርጥ አርገንም እንነጋገረው በመጨረሻ ግን አንድ ወሳኝ ነገር እናገራለሁ የወያኔ ትህነግ አባላት ወንድሞቻችንና አህቶቻችን ናችሁ የምትሉ አስመሳዮች አዛኝ ቀበንጓቾች እጅግ በጣም አሳፋሪዎች ናላሳይ የትህነግ አባላት ያንተ እንዳልሆኑ አንደኛ ዶክተር ቴዎድሮስ አድሃኖም ኢትዮጵያን ወክሎ ነው የተመረጠው ስትልኝ ወያኔ ኢትዮጵያን ለመወከል ብቃት የለውም ስልህ የሰደብከኝና ያለማጋነን 500 ሰው ያህል ብሎክ አድርጌያለሁ በቴዎድሮስ አድሃኖም አሁን ፈታቸዋለሁ አሁን ይማሩበት ፈታቸዋለሁ ካሰርኩበት የብሎክ ቁልፍ አካባቢውን ስለማውቀው የት አካባቢ እንደዛ እንዳረኳቸው ከሃዲ ነው እባብ ለመደ ተብሎ በኪስ አያዝም የሚለው ነገር ታማኝ በየነም በቅርብ ቀን አስተውታል ቴዎድሮስ አድሃኖም ከሃዲ ነው ሲያመክን የነበረ ነው ኢትዮጵያውያንን በእቅድ ሲያቀነጭር የነበረ ነው ለትግራይ ክልል ብቻ መዳኒት እንዲመጣ ከበጤና ድርጅትነቱ የሚሰራ ነው የኢትዮጵያ ወኪል አይደለም መጀመሪያውን ይሄን ተናግሬ ነበር አያችሁት አይደል ቴዎድሮስ አድሃኖምን አንድ ቁጥሩልኝ ሁለተኛ በአፍሪካ ህብረት ኢትዮጵያን ወክሎ በወታደራዊ አማካሪነት የተቀመጠው ገብረ እግዚአብሔር ይመስለኛል ስሙ ኢትዮጵያን ካዳት ሁለት ቱባ ሰው በሉልኝ ሶስተኛ የህዳሴው ግድብ ሰብሳቢ ሆና ለረጅም ጊዜ ቆየችው ሴት ሄዳ የትግራይ ህፃናት ይዋጓለች ሶስት በሉኝ ቆሞስ አባ ሰረቀ ብርሃን ከአሜሪካ አስመጥተው የሰንበት ትምህርት ቤቶች ማደራጃ ሐላፊ አድርገውት የነበሩ ሰው እኔ ኢትዮጵያዊ አይደለሁም ኢትዮጵያ የሚባል ማንነት የለኝም ትግራዋይነት ነው ያለኝ አለ ሊቀጥል አራት የህዝብ ተወካዮች ምክር ቤት አባላት የነበሩት ከአንድ እህት በስተቀር እንዳለ ካዱ እንዳለ አምስት የፌዴሬሽን ምክር ቤት አባላት የነበሩት ኬሪያ ደብዳቤ ጽፋ በማግስቱ ከዳች ያዝልኝ የትግራይ ክልል ከፍተኛ አመራሮች ያለ ምንም ልዩነት አንድ ላይ የካህዲነት ስራቸውን ሰሩ አንዳንድ ሰዎች ሊሸውዱን ይሞክሩና እኛ ደግሞ የብርሃ ሰዎች ግልጽ አድርገን እናወጣው የተወሰኑ 10 11 ሰዎች ናቸው ይሉናል በቴሌቪዥን ቀርበው ቀሌቶ አንድ እውነት ልንገር እንደነ አሪያ ተስፋ ማርያም አይነት ጀግኖች አሉ ድሮም ኢየሩሳሌም አሪያ በሚል ስም ከዋት መንደር ከቀረምኩት በሚል የሚናገሩ ሚደንቁ የትግራይ ልጆች አሉ። ህዝቡ እንደማንኛውም የኢትዮጵያ ህዝብ ክቡር ነው። ተይዞ ነው እንጂ የሚናገረው ነገር እነዚህ የተያዙት የልዩ ኃይል አባላት እያለቀሱ ከውስጣቸው በሆነ ስሜት ሲናገሩ የትግራይን ማንነት እነሱ ጋር ነው ያለው። ወያኔ የተባለው ግን ጋንግሪን ቡድን ነው። 46 አመት ሙሉ ደም ሲያፈስ ነው የኖረው። እድር አያውቅ፣ ማህበር አያውቅ፣ ማህበራዊ ግንኙነት አያውቅ። ቁምጣ ሸበጥና ካልሲ አርጎ መጣሰል አይደለም ትሉኛላችሁ እንዴ? እነቱን ነው ምናገረው እኮ። በቃ ጥሩ ነው። ግን የታገለው ኢትዮጵያን ወደ ላይ ከፍ ለማድረግ እንዳልሆነ ስንለፈልፍ የነበርንባቸው ለዘመናት ነፈርት እነማረት አክሽን ቀጠለ በጣም ደስ ይላል። እነዚህ ድርጅቶች በሙሉ ምን ሲሰሩ እንደነበር ወጋገን ብር ያስቀምጣል ብለን ስናስብ ጠመንጃ አስቀምጣለን። ስለዚህ ካዲው ትንሽ ነው ወይ እንዴ? መከላከያ ውስጥ ያለው የትግርኛ ቋንቋ ተናጋሪ አሉ ጄኖሳይድ አወጁብን ይላሉ። አይደለም የትግርኛ ቋንቋ ተናጋሪው እንደ እስራኤል እና አረብ ክዶ ከመሐከል ወጥቶ ተጠራርቶ ተጠቃቅሶ አስገደለ። ሰባት ሚሊሻው 21 አመት ምሽግ ውስጥ አብሮ የተኛውን ወጥቶ አስገደለ። ስምንት ልዩ ኃይሉ አብሮ የነበረውን አስገደለ። ዘጠኝ ፌደራል ፖሊስ የነበረው ትግርኛ ተናጋሪ አስገደለ። 10 ማይካድራ ውስጥ አብሮ የነበረው ባል ሚስት ባሏን ገደለች። 11 እያልኩ መዘርዘር ይችላል። እነዚህ 21 አይደሉም። የተረገሙ የወያኔ አባላት አሉ። ጥላቻን የተጋቱ ልክ አይሁዶችን የናዚ አባላት እንደጨፈጨፉት፣ ሁቶች ቱትሲዎችን እንደጨፈጨፉት 1994 አሁን የትህነግ ስራም ጭንቅላታቸው ውስጥ እንደገና ካልታጠበ በስተቀር እንደገና ግሪዝ ካልተደረገ በስተቀር ያመለካከት ለውጥ ካልመጣ አልደብቅም አስገድለዋል። አዲስ አበባ ቁጭ አሉ አጠገባችን በየሻይ እንትኑ ስንገናኝ አሁን ደግሞ ከየት
እንደመጡ አላውቅም አዲስ አበባን ወረዋታል ትላንት አንድ ሁልጊዜም ገባበት ቦታ ላይ ሻይ ለመጠጣት ጎራ ብዬ ነበር ያለ ምንም አጋነን ሁልጊዜ ስለመሄድበት እዛ ቦታ እዛው ሰፈሪ ውስጥ ነው የማገኛቸው ሰዎች ማቃቸው ነበሩ አሁን ግን ሰፊ የሆነ ጸጉረ ልውጥ ኃይል ገብቷል ይሄን በንቃት መከታተል ያስፈልጋል እሳት የሚለኩሰው ስለዚህ ያለው ቦምብ ይዞም ይገኘው ስለዚህ ያለው ስለዚህ በቀላሉ አይደለም የወረደ አማራሮች ዶክተር አብይን በፌስቡክ ገጻቸው የሚሰድቡ እኔ አውቃለሁ እኔ የወረደ አማራሪ ብልጽግና ሆኖ ዶክተር አብይን የሚሰድቡ ብልጽግናን የሚሰድቡ ነገር ግን የብልጽግና አማራሮች ስለዚህ ዝም ብለህ 21 ሰዎች ብላ አታመጫምች መበላሸት ተፈጥሯል ጥላቻ ለ46 አመታት ተግተዋል ስለዚህ እነዚህ የትህነግ አባላት ሰፊ የሆነ ከማህበረሰቡ ጋር የማቀላቀል አመለካከታቸውን የመቀየር እኛ እንደምንወዳቸው እንዲውዱን የማድረግ ከትግራይ ኢትዮጵያ እንደምትቀድም ማሳየት ኢትዮጵያ ፈርስት የሚለውን አመለካከት ውስጣቸው ማምጣት በተመሳሳይ ሆነግም የበከለው በቦታ የሚገለጻል በቦታ ስለዚህ ኃይል መጽዳት አለበት ሌላው ብልጽግና ውስጥ ያለ የኦሮሚያ ከፍተኛ አመራር በዚህ ቀውጢ ወቅት እንኳን ትንሽ ጉዳዮች ላይ እየተንጠራራ ትንሽ ጉዳዮች ላይ በኋላ ለንፈታቸው የምንችላቸው ለንወያይባቸው የምንችላቸው ነገሮች ያነሳ ሲያከብሩት የማይከበር በትልቅ ደረጃ የተቀመጠ የኦሮሚያ ብልጽግና አመራር አደብ ልታስገዙት በጣም ይገባል ማንንም አይደለም ከባድ አይምሰላችሁ ለማ መገር ሳዛሬ ይታሉ የሉም አይደል ጆሬ ታል ዛሬ ከፊት ለፊት የለም አይደል መረራ ጉዲና አትቁጠሩት ራሱን አርክሶ ተቀባይነት የሌለው ሰው ነው ይሄ ዳውድ ኢብሳም ይባለው የመጨረሻ በቃ አሁን ቆሙ እንኳን እየተናገረ ህ ይያለ ሚናገረውን ያጣሩ እድሜ ልካቸው በደም የኖሩ ስለሆኑ ቤተሰብ መስርተው መኖር የማይችሉ የቤተሰብ ፍቅር የማያውቁ ስለሆኑ ኢትዮጵያን ያፈቅራሉ ተብላ ይታሰብ የሰነ ልቡና ድቀት ያለባቸው ናቸው ወደ ኋላ ተሄዳችሁ ታሪካቸውን ተመልከቱ ስለያ አንዳንዱ ማንሳት ይችላል መሰረታዊ የሆነ ችግር ያለባቸው ናቸው መሰረታዊ ችግር ስለዚህ አሁን እንደ ኢትዮጵያ አንድ ሆነን መቆምበት ጊዜ ነው በነገራችን ላይ የተለሳልሶ መናገር ምናምን እኔ መዝገበ ቃላት ውስጥ የለም ክፍል ሳስተምር ለ33 አመት ያስተማርኳቸውን ተማሪዎች ጠይቋቸው ከአንደኛ ክፍል እስከ ዩኒቨርሲቲ ድረስ ዩኒቨርሲቲ ውስጥ 14 አመት አስተምሬያለሁ ወርቅ ተሸልሜያለሁ ሸሚዞ ተሸልሜያለሁ ከስዕለ ቅዱሳን ጀምሮ ሽልማት ሰጥተውኛል ደረቴን ነፍቼ ነው የምናገረው በሰራሁባቸው ቦታዎች ሁሉ ሽልማት ካለ ሽልማት አልፎኝ አያውቅም ከመምህራን የሥራ ባልደረቦቼ ጋር ተጋጭቼ አላውቅም ተማሪዎቼ እጅግ ተገርመው የሚፈሩፉ ተማሪዎች ጭምር ታየ ክፍል ውስጥ እናገራለሁ ገብተው ነው የሚማሩት ፌስቡክ ላይ ስመጣ ግን ማህበራዊ ሚዲያ ላይ ስመጣ ግን ፊት ለፊት የምንነጋገረው ከተማሪዎች ጋር አይደለም ከነዛ የውሃና ትውት ሰዎች ጋር አይደለም ገዳዮቹ አሉ አስገዳዮቹ አሉ ዘራፊዎቹ አሉ ሆዳቸው ከርሳቸው ከሊናቸው የበለጠባቸው ሰዎች አሉ እነሱን ያስብኩ ነው የምናገረው አንዳንድ ግጥም አርገስ ሰድባቸው አለበልነኝ ብሎ ይመጣል ግደይ ነህ አውቃለሁ መገርሳኔን ብሎ ይመጣል ኪሮስን አውቃለሁ ስለዚህ እነዚህን ሰዎች ልታገስ አልችልም ሌላው በጣም የማልታገሰው ሙልጭ አርገው የሚሰድቡኝ ይሻሉኛል ከኋላ መጥቶ ምክር ቢጤ ኑሮህን ምክር ሊመክረኝ የሚመጣ ሰው ገደል ግባ ፊት ለፊት ላይ ምክር ብሎ ነገር የለም አላማ ታየን አሳተህ አንተ ጀንትል ለመምሰል ጀኑይን ለመምሰል ነው እንደዛ አይነቱን አልታገስህም ቀረቅርሃለሁ አንተ ስለሄድክ ምንም ኢትዮጵያ 100 ምናምን ሚሊዮን ህዝብ አላት ይሄን ቪዲዮ ሳትወድ በግድ በብሉቱዝ በኤክሴንደር ተቀባብለ ታየዋለ ሳትወድ በግድ ለምን ያርለም ታየዋለ ውስጥ ያለው ኢትዮጵያነት አለ ግን ይሄ የሰፈር ባህሪ ይመጣና ለምን ተሳደባለ ሰው በሚታረድበት ምድር ላይ ሰው በቀስት በሚቆራረጥበት ምድር ላይ ሰራዊት ከኋላ በሚወጋበት ምድር ላይ አማራን እንደ ማህበረሰብ ትንክተኛ የሚሉ ቆሻሾች ባሉበት ምድር ላይ ኦሮሞን እንደ ማህበረሰብ ጠባብ የሚሉ ሙስሊሙን እንደ ሃይማኖት አሸባሪ የሚሉና የሚፈርጁ ቆሻሾች ባሉበትና አንተም በመስኮት መኪና አውጥተህ ስትሳደብ ይያዩ ከመኪና ውስጥ በመስኮት አንገተን አውጥተህ ስትሳደብ ይያዩ በየሰፈሩ ስትሳደብ ይያዩ ፌስቡክ ላይ መጣ የሞራል ሰባኪ ልምሰል ስትለኝ የሞራል ሰባኪ ሲያጫውት
ቃርቃር ትለኛለህ፣ ታቀረሸኛለህ፣ አክን ትፍ ብየተፋባለሁ። ለዚህ ነው አንዳንድ የተሳደባለ ምትሉኝ። ድብን አድርጌ ሳደብ ድብን ደጋግሜ ሳደባለሁ። የምሳደበው ግን ገዳዮችን፣ የገዳዮችን ተባባሪዎች፣ አስመሳዮችን፣ ወንድሞችን፣ አህቶች የሚሉትን የማይካድራ ቤተሰብ ያንተ ቢሆንስ? መተከል የተገደሉት ቤተሰቦች ያንተ ቢሆንስ? ጉራ ፈርዳ ወለጋ ውስጥ የሚገደሉት፣ አርሲ ውስጥ የተገደሉት፣ ሻሸመኔ ውስጥ የተገደሉት ያንተ ቤተሰቦች ቢሆኑ አይደለም ስድብ ጠመንጃ ያዛትረሽን? ለምን እንወሻሻለን? ስለዚህ ታዬ በተፈጥሮ ና ብያለሁ እኮ ሰፈሬ። ሰፈሩስ ገብተህ ጠይቅ፣ ከሰው ጋር ታዬ ተጣልቶ ያውቃለሁ? አንድም ቀን ከአንድ ጎረቤቴ ጋር አይደለም መጣላት ኃይለ ቃል ተነጋግሬ አላውቅም። ፌስቡክ ግን ያረክሳል። ምክንያቱም እብዶች መሀል ብትገባ ታብዳል። እርኩሳን መካከል ስትውል ትረክሳል። አብዛኛው ግን ሳይለንት ማጆሪቲው 95% ያለምንም ማጋነን ምርጥ ኢትዮጵያዊ ነው። 5% እርጉም ግን ጫጫታው በጣም ከሚፈለገው በላይ ይሰማል። አንዱ ይሳደብና መልሰጥ ሌላው መካሪ ሆኖ ሊመጣ ይፈልጋል። ደርበዋለሁ፣ ቀረቅበዋለሁ። አታስቡ፣ እኔ ሰዎች ብሎክ ስለሆኑ ፈጽሞ አትጨነቁ። ምክንያቱም እነዚህ እኮ ገዳዮች ናቸው። ሰፊ ስራ ካልተሰራ እነሱ ገንዘብ አውጥተው በሚሊዮኖች ኢንቨስት አድርገው ኢትዮጵያዊነትን እንዳስጠሉ ሁሉ በብዙ እጥፍ ሚሊዮኖች ኢንቨስት አድርጎ ኢትዮጵያዊነት ሊያብብና ሊለመልም ይገባል። እኔ ዞራለሁ ከዚህ በኋላ በመላው ኢትዮጵያ 5 ሳንቲም ከማንም ፈልጌ ከማንም ጠይቄ አላውቅም። ከካናዳ፣ ከአውስትራሊያ፣ ከአሜሪካ፣ ከስዊድን፣ ከጀርመን፣ ከፈረንሳይ፣ ከተለያዩ ቦታዎች አሁን ጭምር እየደወሉ እባክህ ቢያንስ ለካርድ እናግዝ። እኔ ሲቸግረኝ በህይወቴ ጎፈንድሚ ጠይቄ አላውቅም፣ ግን ጠይቃለሁ። በይፋ ብያለሁ። ኢትዮጵያዊነትን ማስተማር ጀምራለሁ፣ መስበክ ጀምራለሁ። አሙቁልኝ ይላል ይላሉ። ምን አለበት ቢያሙቁልኝ? ምን አስቀና? ምን አንጫጫ? አሙቁልኝ ከምለው በላይ የማስተላልፋቸው ምልክቶች አሉ። ቅናት፣ ያደግክበት ቅናት ጀርባህን ሲያዞርብህ። አንዱ ካድሬ በዚህ ልጨርስ፣ በምድር ላይ አሙቁልኝ የሚል ሰው ታዬ ቦጋለ ነው አለ። ስንትና ስንት እኮ የሚነካው ሰው አለ። እኔ ማንንም ነክቼ አላውቅም ከነዚህ ከጽንፈኞቹ በስተቀር። እንደገና ማደንቀው አመራር አለና ታዬ ደንዳ አለ። ለምን ፍርፋሪ ያገኛል? ከዛ በጣም እርግጠኛ ሆኜ ነው የምነግራችሁ፣ ፍርፋሪ ፍለጋ። እኔ ታዬ ደንዳ ፍርፋሪ አይሰጠኝም። ዶክተር አብይ አህመድ አሊ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ አቶ ገዱ አንዳርጋቸው፣ ሽመልስ አብዲሳ፣ አዳነች አቤቤ፣ የማንንም ፍርፋሪ አልፈልግም። ደረቴን ነፍቼ ነው የምነግርህ፣ በፍርፋሪ እንድኖር እግዚአብሔር አላደረገኝም። አንተ በፍርፋሪ ነው የምትኖረው። ሹመት ከሆነ አልፈልግም። ብፈልግ እኮ ብልጽግና ሂጅ እሳተፋለሁ። ሹመት አልፈልግም። ፈጣሪ ምስክሬን ዛሬ ሚኒስትሩን ብባል አልፈልግም። ምናልባት ሀገሬን በውጭ ግንኙነት ውስጥ አንድ ሀገሮኝ ባገለግላት ደስ ይለኝ ነበር ነው ያልኩት። አልፈልገውም። ግን እሱንም ለእሱም እኮ መጠጋት ይጠይቃል። እውቀኝ ታዬ ቦጋለ አንድ ሸሚዝ አድርጎ ጥብ አድርጎ አዝልቶ 15 ቀን ቢለብስ ግድ የለውም። ምክንያቱም ላይ ያለው ማንነቴ ሳይሆን የሚያገብረኝ ውስጥ ያለው እኔነቴ ነው። የቀደስኩባት ኪዳነ ምሕረት ያሳደገኝ የነገሌ ቦረና ህዝብ እነ መምሬ ታደሰ በቃሉ፣ እነ መላክ አየለ፣ እነ መቶ አለቃ ወንድማገኝ ሙላት፣ እነ ሻለቃ ባሻ በዛ ባሌ፣ እነ ሻለቃ ባሻ አረጋ፣ እነ አረፋይኔ፣ እነ ኃይሌ ካሳዬ፣ እነ ደምሴ ኢዶ፣ እነ ገለቱ ደበሌ፣ እነ ለማ ወልደ ሚካኤል ኦሮሞ፣ እነ አየለ ጎሎ፣ እነዚህ ናቸው ያሳደጉኝ። እነ ብርጋዴር ጀነራል ካሳይ ጨመዳ፣ እነ ወልደ ማርያም ዋቆ፣ እነ ኢሉ ባነታ፣ ከምንም በላይ ማከብራቸው እነ ኦብ ጎዳና ቱኒ፣ በቅርብ ጊዜ ህይወታቸው አለፈ፣ እነ ሊበን ደበስቻ፣ እነ ሳሙኤል ዘገየ፣ እነዚህ ናቸው። እነ ፕሮፌሰር ጤና ለማየ ነው አራያዎቻችን። እነዚህ ያለ ብሔረሰብ ልዩነት አስተማሪዎቻችን ዘርዝሬ ማልጨርሳቸው አሳደጉኝ። እሱ ፍቅር ይመለስ ነው የኔ ትግል። እነ እንግዳ ስዕለ፣ እነ ሙሉ ዓለም፣ እነ መንግስታብ በህይወቴ አንድ ጊዜ ቤተ ክርስቲያን ቅዳሴ ቆይቼ ስመጣ አረፈድክ ብሎ እጄ ላይ አንድ ኔ የተመታሁት ከአንድ እስከ 12 እስከሚጨርስ መንግስታብ፣ እድሜ ልኬን ወደዋለሁ። መንግስታብ የእንግሊዝኛ አስተማሪ የትግራይ ልጅ፣ እንዲህ አይነት ነገር እኛ ጋር የለም። በቃ እሱ ኢትዮጵያዊነት እንዲመለስ ነው የምታገለው። አንዳንዶቻችሁ የኦነግን አጀንዳ አስፈጻሚ ነው እንዴ? እንዴት እንደሚያስቅ! እንዲህ አይነት የአእምሮ መቀንጨር በመላው ዓለም ላይ ሊኖር አይችልም።
የኦነግ አጀንዳ አስፈጻሚ ማን ታየቦጋለ? አንዳንዶቹ ደግሞ ለአማራ የሚሰራ ከአማራዎች ጋር እንትሚል ነው። አማራ 5 ሳንቲም ጠብ አርጎልኛ ያቀም አልፈልግምም። እግዚአብሔር ይመስገን። ለየትኛው ቤተሰብ ለየትኛው ኑሮ እችት ኩሽና የሌላት ትንሽ ይግብ ያለች 2 ሜትር በአንድ ሜትር ርዝመቷን ራሱ ብታዋት ተስቃላችሁ። በላይ ነው ወንበር ለማስገባት በበር ማስገባት አይቻለም ከመጥበቡ የተነሳ የውጭ በር። ግን እግዚአብሔር ይመስገን ደስ ብሎ ነው መኖረው። ተከብሬ ነው መኖረው በሰፈሬ ውስጥ። በቃ ጨረስኩ። ኡህ እግዚአብሔር ይመስገን። ባለቤቱ ያቀለለውን አሞሌ ባለዳ አይቀበለውም። ስላንተ አትናገር በለኝ ትለኛለህ፣ ግን express your honest character and personality to others otherwise ያጠፉሃል ቦሬ። ጦር ከፈታው ወሬ የፈታው አብዛኛው ወያኔ አብዛኛው ሸኔ ወረኛና ገዳይ ነው። ስለዚህ ስላንተ ካልተናገርክ